በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 12 በዚህች ቀን የመላእክት አለቃ የከበረ ቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህች ቀን እግዚአብሔር ወደ ሌኒ ልጅ ወደ ንጉሥ ቆስጠንጢኖስ ልኮታልና ለርሱም ጠላቶቹን እስካሸነፋቸው መንግስቱም እስከጠናች ድረስ ኃይልን ሰጠው። የጣዖታትንም ቤት አፍርሶ አብያተ ክርስቲያናትን ሰራ፣ በጌጥም ሁሉ አስጌጣቸው። ስለዚህ አባቶቻችን የቤተ ክርስቲያን መምህራን የከበረ የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ በየወሩ በአስራ ሁለተኛው ቀን እንድናደርግ አዘዙን። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙ አሜን። ሰላም ለከ መልአከ ኪዳኑ ወምክሩ ለእግዚአብሔር ልዑል ዘግሩም ግብሩ በረድኤትከ ረዋጺ ዘአሰረ ነፋስ አሰሩ ሶበ ላዕሌ ኩየ መከሩ ጉባኤ ጸሬ ሚካኤል ዝሩ። በዘችም ቀን ቆስጠንጢኖስ ወደ ሮሜ ከተማ ገባ፣ በሮሜ አገሮችም ሁሉ ላይ ነገሰ። ዜናውንም መጋቢት 28 ቀን ላይ ጽፈናል። ለእግዚአብሔርም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም እብል በቃለ ፍስሐ ወሱላሜ ዘአልፈት ዓለም ኢኮነ ወነፍሰ ብዙሃን አማሜ ሃይማኖተ ክርስቶስ ነሲዮ ወዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሰ በሮሜ ዘመክስሚያኖስ እልው ድህረ ሃልቀ እድሜ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 13 በዚች ቀን ክብር ይግባውና የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ታላቅና ክቡር በዓል ነው። በዚችም ቀን ቅድስት ኦፍራ በሰማዕትነት አረፈች። በዚችም ቀን ዳግመኛ ተጋዳይ አባ ጋሊዮን አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተ ጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጻይቀመለት ጉበ ምላቡ ብውላን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባኪያን ሰማዕት ወጻድቃን ደናግል አሐዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቁኑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት።